ኳስ እንግዲህ ማያውቅ ሰው የለም። ኳስ ሜዳ ላይ እግር ኳስ ተጫዋቾቹ ተቀባብለው የሚያገቡበት መረብ አይኖር ምንድነው የሚሆነው? ተቀባብለው ያቆማል። ሜሲ አጣጥፎ ሄዶ ምን ሊያረጋው ነው? ወደ ተመልካች ነው የሚጠለዘው። ጎል ከሌለ ምን ያደርጋል? የጨዋታው ትልቁ ነጥብ እኮ ጨዋታን የምትለከው በምድር ስንት ለስንት ተሸናነፍ እኮ ነው የምትለከው አይደል እንዴ? በጎል ነው የምትለከው። የሰው ልጅ የሚለከው በአላማው። ስለዚህ ኖረህ እንግዲህ ትመላለሳለህ በህይወት። ጠዋት ትነሳለህ፣ ቁርስ ትበላለህ፣ ትኖራለህ። ምን አሳካ? አንተ ወደዚህ ዓለም በመምጣት ምን ተጨመረ? አላማ ማለት እሱ ነው። ግን ከዛ በላይ አንተን የሚያነቃ ለመኖር የሚያነሳሳ ጠዋት ስትነሳ ለደሞዝህ አይደለም መሮጥ ያለብህ፣ ወሩ መጨረሻ ለምታገኘው ለምትኖርለት አላማ ነው። በነፃም ብትሰራው የሚያስደስትህ በቃ እንዴት ልበለህ ሳይከፈልህ ሰርተኸው የምትረካለት ነገር፣ ሲከፈልህ ደግሞ በብዙ ጥፍ የምትሰራለት ነገር፣ ከገንዘብ በላይ የሚያረካህ ነገር፣ ልክ ጠዋት ከአልጋ ስትነሳ መኖርህን እንድትወደው የሚያደርግህ የምወደውን እኮ እየኖርኩ ነው፣ የምወደውን እየሰራው ነው፣ የምወደውን እያደረግኩ ነው የምትልለት አላማ። አንተ የመሪያችን የኢኮኖሚ አማካሪ ብትሆንም ልጅ ግን ከወርቅና ብር የቱ ውድ እንደሆነ መለየት እንኳን አይችልም ሲለው ሰው በሳቅ ወደቀ። አባት ተበሳጭ እርር ብሎ ቤት ገባና ለልጁ የወርቅና የብር ሳንቲም ዘርግቶ ያሳይ፣ ከሁለቱ የትኛው ነው ውድ አለው። ልጅ አባዬ ወርቁ ነው ብሎ መለሰ። አሁን አባት ተረጋጋ። ታዲያ ለምንድን ነው ጓደኞች ልጅ መለየት አይችልም የሚሉ? ልጅ ፈገግ እያለ መለሰ። ይኸውልህ አባዬ፣ ሁሌ ጠዋት ወደ ትምህርት ቤት ሲሄድ መንገድ ላይ የአንተ ጓደኞች ይጠብቁኝና የወርቅና የብር ሳንቲም ዘርግተው ትልቁን መርጠው ውሰድ ይሉኛል። እኔም የብሩን ሳንቲም አንስቼ እሄዳለሁ። ከዛ እነሱ በጣም ይስቃሉ አለ። አባት ግራ ተጋባ። ወርቁን ለምን አታነሳም? ለምን ታሰድበኛለህ? ብሎ ጮኸበት። ቆይ አባዬ ና ላሳይ አለና መኝታ ቤቱ ወሰደው። ከአልጋ ስር አንድ ሳጥን አወጣና ሲከፍተው ብዙ የብር ሳንቲሞች አሉ። አየህ፣ ወርቁን ያነሳው ዕለት ጨዋታው ያበቃል። እነሱም አይስቁ፣ እኔም የቀን ገቤን አላገኘም። አባት በልጁ ብልሃት ተገረመ። አላማ ጋር እስክትደርስ ሰዎች እንደ ሞኝ ሊያዩ ይችላሉ፣ ሊንቁ ይችላል። ከአንተ የሚጠበቀው ብልጥ እንደሆንክ ማሳየት አይደለም። አላማህን ታስቀድምና ነገ ማን እንደሆንክ ታሳያቸዋለህ። ውሻውን በውሃ ላይ መራመድ አስተማረው። ይሄን ለማድረግ ብዙ ለፍቷል። ከዛ ጓደኛዬ ይሄንን አይቶ ምን ያህል እንደሚያደንቀኝ ማየት እፈልጋለሁ ይልና ጓደኛውን ወንዝ ዳር ይቀጥረዋል። ወንዙ ዳር እንደቆሙ ለውሻው የሆነ ምልክት ሲሰጠው ውሻው በአስገራሚ ፍጥነት ውሃው ላይ እየተራመደ ችሎታውን ማሳየት ጀመረ። ጓደኛው ግን የውሻው ድርጊት ምንም አልገረመውም። ያደንቀኛል ብሎ ሲጠብቅ ምንም እንዳልተፈጠረ ዝም አለው። ቢጨንቀው አሁን ባየኸው ነገር ምን አስተዋልክ ብሎ ጠየቀው ለመልሱ ጓግቶ። ጓደኛው መለሰ፣ አሁን ካየሁት ነገር ያስተዋልኩት ውሻ በውሃ ውስጥ መዋኘት እንደማይችል ነው አለው። ወርቅ ብናነጥፍ ሰዎች ስለኛ የሚሉት አጡ። በምናደርገው ነገር እኛ ካመንበት ሰዎች ምንስ ቢሉ ምን አስጨነቀን? ያው ውሃ ከተመሳሳይ ቦታ በሁለት ብርጭቆ ቀዳና አንደኛውን ለይቶ መራገም ጀመረ። አንተ መጥፎ ጎጂ፣ ለሰው የማጠቅም እየተረገምክ እያለ ስድቡን አወረደው። ሁለተኛውን ውሃ ደግሞ ለብቻው ለይቶ አንተ መልካም የተባረክ፣ ለሰው የምጠቅም እያለ ማመስገን ጀመረ። ከዛ ላብራቶሪ ወስዶ ሞለኪውላር አቀማመጣቸውን ሲያይ በሚገርም ሁኔታ የመረቀው ውሃ ክሪስታል ወይም ለፍጹምነት የቀረበ ውስጣዊ አቀማመጥ አለው። የሰደበውን ደግሞ ሲያየው ደፍርሷል። አቀማመጡ ቅርጽ የለውም፣ ቢጠጣ እንኳን ሊያሳምም ይችላል። ተመራማሪው ምን ብሎ ደመደመ መሰላችሁ? ክፉ ሲናገሩን ከማዘን አልፈን ጤናችን የሚጎዳው ወይ ደግሞ ደስ የሚል ነገር ስንሰማ ሰውነታችን ጤናማ የሚሆነው 70% ውሃ ስለሆነ ነው አለ። ባለ ሪሰርቹ ዶክተር ኢሞቶ ይባላል። ይህን ጥናት ከዓመታት በፊት ለዶርም ጓደኞቹ ስነግራቸው መሳቂ አድርገው ነበር። መልካም ማሰብ ቢያቅትህ እንኳን ለራስ ስትል ፈጣሪህን አመስግን። እጅ ውስጥ ያለችው ወፍ በሕይወት አለች ወይስ ሞታለች አላቸው። ጠቢቡ ሰው ምንም ሳያመነቱ መለሱ፣ የእኔ ልጅ በሕይወት አለች ብልህ እዛው በመዳፍ ጭምቅ አድርገህ ትገላታለህ፣ ሞታለች ብልህ ደግሞ እጅህን ዘርግተህ እንድትሄድ ትፈቅድላታለህ። ሕይወትም ሞትም በእጅ ነው አሉ። አንተም ህልምህን ለመኖርም ለመግደልም ስልጣን ተሰጥተዋል። የምድራችን እጅግ ውድ የሚባል መኪና ቢኖርህና ከፊቱ ሁለት ፈረሶች በገመድ አስረህ ብታስጎትተው መኪናው ሊንቀሳቀስ ይችላል፣ ግን የትም አትደርስ። ነገር ግን ቁልፉን አስገብተህ ብታስነሳው የፈለክበት ቦታ በፈለከው ፍጥነት ያደርሳል። መኪናው አይምሮህ ነው፣ ቁልፉ አመለካከትህ ነው። ወዳጅ የፈለክበት ያደርሳል። ምንም የጎደለህ ነገር የለም። ፈጣሪ የሰጠህን ካልተጠቀምክበት ግን ውዱ መኪናህን በፈረስ እየጎተትከው ነው።
አብረው መኖር ግን አላቆሙ። ችግሩ ምንም አይነጋገሩ፣ ሰላም እንኳን አይባባሉ፣ ግን አንድ ቤት ውስጥ ይኖራሉ፣ ብዙ ነገር ይጋራሉ። እሷ እስከ ንጋት ሰርታ ስትመጣ እሱ ደግሞ በጧት ወደ ስራ ይገባል። የሆነ ቀን ግን ስልኩ ተበላሸና በጧት መነሳት ፈልጎ ምን እንደሚያደርግ ግራ ገባው። ትዝ ሲለው ሚስቱ ከስራ ሌሊት 11 ሰዓት ነው የምትመጣው። ትንሽ አሰበና በወረቀት ጠረጴዛ ላይ 11 ሰዓት ላይ ከስራ እንደመጣሽ ቀስቅሽኝ ብሎ ጻፈላትና ተኛ። ከዛ ከእንቅልፉ ሲነቃ ነክቷል፣ ሰዓቱን ሲያይ ረፍዷል። ዞር ሲል ሚስቱ ከስራ መታ ተኝታለች። ተናደደ። የጻፍኩላትን አላየችውም እንዴ ብሎ ወደ ጠረጴዛው ሲሄድ ወረቀቱ ላይ አንድ መልስ ተጽፎ አየና ይባስ ተበሳጭ። ለካ እሷም ከስራ እንደገባች ወረቀቱ ላይ 11 ሰዓት ሆኗል ተነስ ብላ ጽፋለታለች። ቀላል በቀል ይመስላል፣ ግን ወዳጄ በፍቅር ይሆናል፣ በጓደኝነት ይሆናል፣ ወይ በአንድ ህይወት አጋጣሚ የበደሉን ሁሉ የምትበቀል ከሆነ ደካማ እውነት ቀራለ። ያስቀየሙን በስኬት ተበቀላቸው፣ ምክንያቱም ጣፋጩ በቀል እሱ ብቻ ነው። ሐኪም ቤት ሄደ እና ለሐኪሙ ራሴን ላጠፋ ነው፣ በቃ እኔ በጣም ተስፋ ቆርጫለሁ እና የሆነ ነገር በለኝ አለው። ከዛ ሐኪሙ እንዴት ነው ምንድነው የሚሰማህ ምናምን አለ። ይደብረኛል፣ ምንም ደስ አይለኝም፣ ስቄ አላውቅም፣ ተደስቼ አላውቅም። ኦኬ ይህን ያህል በቃ በህይወት እንትም አዎ፣ እኔ ምን እንደማደርግ ልንገርህ አለው። እኔ በጣም ሲደብረኝ እዚህ ወደ አደባባይ ወጣና አንድ ሰርከስ እየሰራ ህዝቡን የሚያስቅ የሚያዝናና ልጅ አለ፣ እሱን አየዋለሁ እና በቃ ተሸፍኖ እሱ በሰርከስ ውስጥ ሆኖ ያስቀናል፣ ያዝናናናል። እኔ ጭንቀቴን ሁሉ እረሳዋለሁ፣ አንተም እንደዛ ብታደርግ ነፃ ትሆናለህ አለው። ሰውየው ምን አለ መሰለህ፣ እዛ ሰርከስ ላይ ተሸፋፍኖ የሚያስቃችሁ ሰውዬ እኔ ነኝ አለው። ራስን ማነጻጸር አቁም እንዴ! በፍጹም ሰላም አይኖርህም። ከሰዎች ጋር ህይወትን እያወዳደርክ ልትደሰት አትሞክር። ብትበልጣቸው ራሱ ገና መቼ መጥቶ በለጡኝ ብለህ ስትዘጋ ነው የምትኖረው። ሲበልጡ ደግሞ መቼ ነው የምበልጣቸው ብለህ ትጨነቃለህ። ያ ሰው ምን ያስባል፣ ምን ያደርጋል ብለህ የሰው ኑሮ ነው የምትኖረው። ውድድር ውስጥ ከገባህ፣ ንጽጽር ውስጥ ከገባህ ለማን ብለህ ነው ታዲያ ራስን የምታወዳድረው? በፍጹም በፍጹም ማወዳደር የለብህም ወዳጅ። ሰዎች ምን ይሉኛልን ማቆም። መቼም በዚህ ምድር ላይ ራስን እንደመሆን የሚያስደስት ነገር የለም። አንተም እኔስ መቼ ነው እንደ ራሴ የምሆነው? እንደ ልቤ የአይምሮ ነፃነት ኖሮኝ ህይወቴን እንደፈለግኩ የምመራው እንዴት ነው? መቼ ነው? ሰዎች ምን ይሉኝ ይሆን? ሰዎች ስለ እኔ ምን ያስባሉ የሚለውን የማቆመው መቼ ነው እያልክ ይሆናል። ያንተን መኪና የሚነዳው ማን ነው? ቤተሰብ ነው? ጓደኛ ነው? በዙሪያ ያለ ሰው ነው? መኪና ለሁለት አይነዳም። መኪና ማለት ህይወት ነው። ህይወትን ለሁለት የምትመራው ከሆነ፣ በሌሎች አስተሳሰብ የምትመራው ከሆነ ወደ ገደል ነው የምትገባው። ስለዚህ በአንተ ህይወት የሚያዘው ማን ነው? ገንዘብህን ጉልበትህን የሚያዝበት ማን ነው? አንተና ፈጣሪ ካላዘዛችሁበት ሰዎች እንደ ጥላ ናቸው። ፀሐይ ሲገባ ይበተናሉ፣ አንተ ስትደምቅ ሲኖር ነው የሚከተሉ። ከሌለህ ማንም የለም፣ አጠገብህ ማንም አይኖርም። ስለዚህ አንተ ዘዝበት፣ ራስን ሁን። እንዴት ካልከኝ ይሄ ቪዲዮ በደንብ አድርጎ ይረዳሃል። ባምቦሌ ባምቦሌ ባምባምቦሌ ባምባምቦሌ ባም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 ቦሌ No. ሰላም ነው አባ። ሰላም። ይሄ በግ ስንት ነው ዋጋው? ይሄ ትልቁ ከሆነ 90 ብር ነው። መጨረሻው ንገረኝ፣ ቀንስልኝ። በቃ መጨረሻ 80 ብር አደርግልሃለሁ። 70 ብር ትሰጠኛለህ? አይ አልጎዳም ብለህ ነው እንደዛ? እንኳን በቃ እሺ፣ ካልፈለክ ቻው። ና ውሰደው። ሰላም ነው አባ። ሰላም። ይሄኛው ትልቁ በግ ስንት ነው ዋጋው? ይሄ ትልቁ ከሆነ 20 ሺህ ብር ነው። መጨረሻው ንገረኝ። በቃ 19 አደርግልሃለሁ፣ ችግር የለውም። 7 ሺህ ብር ትሰጠኛለህ? ስታይ ዶሮ መስላለሁ እንዴ አንተ? አረ ተሄዶ ተው፣ ሲሄዶ ተው ተገለብጠዋል። አረ ተው ተው፣ ሴቶ ነው የሚሰማው።